ሰላም ጤና ይስጥልኝ ተመልካዮቻችን፣ ከሐሪ ቲቪ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሄኖክ ዘነበ ነኝ። በቅድሚያ በ2016 በጀት ዓመት የነበሩ ስኬቶችን በቀጣይ በጀት ዓመት በይበልጥ ለመድገም ጥሩ ግብዓት ያገኙበት ግምገማ መካሄዱን ያነጋገርናቸው የክልሉ አመራሮች ተናገሩ። በሐሪ ክልል የመንግስትና የብልጽግና ፓርቲ የ2016 በጀት ዓመት የስራ አፈጻጸምና የ2017 እቅድ አቅጣጫ ግምገማ መድረክ ተካሂዷል። ባልደረባችን ሲሳይ ዘሪሁን በመድረኩ የተሳተፉ ባለስልጣናት አዘጋጅቶ አነጋግሮ የሚከተለውን ዘገባ አዘጋጅቷል፤ እንደሚከተለው ይቀርባል። የሐረሪ ክልል የብልጽግና ፓርቲ አመራሮችና የመንግስት አመራሮች በ2016 በጀት ዓመት የፓርቲና የመንግስት አመራሮች በ2016 በጀት ዓመት የስራ አፈጻጸምና የ2017 እቅድን ዝግጅት ግምገማም መድረክ አካሂደዋል። በግምገማ መርሃ ግብሩም የተሳተፉ አመራሮችም እንደገለጹት በ2016 በጀት ዓመት በርካታ ስራዎች እንደተከናወኑ ገልጸው በተለይም የአመራሩን የማስፈጸም አቅም በመገንባት የህዝብ አገልግሎት ተደራሽነት ደረጃንም ማሻሻል ተችሏል ብለዋል። ብልጽግና በተለይ በ2016 ዓ.ም ካነሳቸውና ከአመራሩ ጋር የአመራሩን አቅም ከመገንባት አንጻር ያደርግ የነበረው በተለይ ይሰጡ የነበሩ ስልጠናዎች አቅማችንን የተሻለ ገንብቶልና የተሻለ አመራር ሂደት ውስጥ እንድንገባ፣ የተሻለ አሰራሮችን እንድንፈጥር፣ የተሻለ የአስተሳሰብና የተግባር አንድነት እንዲኖር ብዙ ነገሮችን ረድቶናል። አቅዶ የመፈጸም ሁኔታን የበለጠ በሱፐርቪዥንም ሆነ በማንኛውም የእርስ በርስ ግንኙነት አጠናክሮ በቀጣይ ከወደፊታችን ያሉትን ያለውን በተለይ የምርጫ ስራ እንዲሁም ደግሞ በመደበኛ የስራ ግንኙነታችን ውስጥ ያለውን የህዝብ አመኔታ ከማጠንከር አንጻር ከዛም ሲያልፍ ደግሞ ፓርቲው ቃል የገባለትን ሁኔታዎች አልሞ በእቅድ ባስቀመጣቸው አመታት ውስጥ ከመፈጸም አንጻር የሚሰሩ ስራዎችን እንዲ ከወዲሁ እየገመገመና እያየ እየፈተሸ የማስተካከያ ገንቢ ሀሳቦችን የመቀበያ ክፍተቶችን የመዝጊያ መድረኮች ነበረ። ከሁሉም በላይ ደግሞ ደስ የሚለው የአገልግሎት አሰጣጡ ምን ይመስላል፣ የተቋማት ሪፎርሞች ምን ይመስላሉ፣ እነዚህ በዋናነት የማስፈጸም ብቃታችንና ቁርጠኝነትን ጭምር ማለት ነው። በተለይ ከህዝብ አገልግሎት ጋር ተያይዞ ሁሉም የምንሰራቸው ስራዎች መጨረሻው ምንድን ነው? የዜጎች እርካታ መፍጠር ነው። በበጀት ዓመቱ የታቀዱ የልማት ስራዎች በተሻለ የተሰሩና የአመራሩ ቁርጠኝነት የታየበት መሆኑን ገልጸው እነዚህንም ጠንካራ ጎኖችን ለማስቀጠልና የነበሩ ክፍተቶችን ደግሞ ለማስተካከል የሞራል ስንቅ የተገኘበትም የግምገማ መድረክ ነው ብለዋል። ብልጽግና ፓርቲ አሁን ከደረሰበት እድገት አንጻር ስራዎችን በቅድ መምራት የመገምገም ብቻ ሳይሆን ደግሞ ከአመራር ጋር ይህን የመሰለ ትልቅ መድረክ ወስዶ አመታዊ እቅዱን አፈጻጸሙ መገምገሙ ይበል የሚያሰኝ ስራ ነው። እንግዲህ በአደረጃጀትም ከፖለቲካ ዘርፍም ከአደረጃጀት ዘርፍም ከፋይናንስ ዘርፍም በርካታ አበረታች ስራዎች የተሰሩ ነው የሚገኙት። ያው ክፍተቶቹ እንዳለ ሆኖ ማለት ነው። ስለዚህ አሁን ፓርቲው ከጊዜ ወደ ጊዜ ራሱን እያሳደገ ራሱን እያጎለበተ የመጣበት መሆኑን ከሪፖርቱም ከስራዎቹም መግለጽ ማወቅ ይቻላል፣ መረዳት ይቻላል። በዚህ ግምገማም በርካታ ጉዳዮች ናቸው የተነሱት። ስለዚህ የተወሰኑ ብቻ ሳይሆኑ የተሻሉ ለውጦች መኖራቸውን እያየን ነው ያለ ነው እና በዚህ ደግሞ እኔም እንደ አንድ ክልል አመራር በጣም ደስተኛ ነኝ። እያንዳንዳችን ምን እንመስል ነበር? ያንን ድክመት የነበረውን ነገር ራሱ አፈጻጸሙ የትኛውም ውጤት የሚለካው መጨረሻው በአመራር ቁርጠኝነትና የማስፈጸም ብቃት ነው። ስለ የማስፈጸም ብቃት ምን ይመስላል? ክፍተት ያለበትን አቅም ይገነባል። የተገነባው ደግሞ ምን ተሰራ ነው በውስነት ይወሰዳል። በዚህ አይነት መንገድ መሄድ ከሆነ እኛም እንደ አመራር በጣም ራሳችን ያየንበት ስለሆነ እኔ በጣም ጥሩ ሁላችንም የተማርንበት ነው የሚል እምነት ነው ያለኝ። በ2016 የእቅድ አፈጻጸማችን ካለፈው ከ2015 የተሻለ ነገ አፈጻጸም የነበረውና አቀራረቡም እጅግ እየጎላና እየጠለቀ አመራሩ ግንዛቤው እያሰፋበት የመጣበት የግምገማና የሪፖርት ስርዓት የተከተለ ነበረ። የ2016 አፈጻጸም ግምገማን ስናይ እውነት በ2016 የተሻሉ በ2015 የነበሩንን ድክመቶችና ያልተሰሩ ስራዎችን በ2016 የሰራንበትና አፈጻጸሞቻችንም ጥሩ በእይታም በህብረተሰቡ ዘንድም ምስጋናን ያስገኘበት ስራዎች የሰራንበትና ይሄ 2016 ላይ የተሰሩ ስራዎች ደግሞ በ2017 ቀጣይነት ያለው ስራዎችን ለመስራትም በአንድ ወረዳ ያለውን ከሌላ ወረዳ ጋር ያለውን ልምድ ልውውጥም እየወሰድንበት ያለበት ሂደቶች ነው ያለው።
ችግር ፈችና በህዝብ ዘንድ ተቀባይነት ያለው አመራር ሆኖ ለመገኘትም ኮትሮ በተሻለ ከህዝቡ ጋር በጋራ ሆኖ በትኩረት እንደሚሰሩም አመራሮቹ ገልጸዋል። በዋናነት አመራሩ ለሚሰራው ስራ ግልጽ ሆነ የሚሰጠው አገልግሎት ለሁሉም ተደራሽ መሆኑን የማያረጋግጥ ከዚህ ጋርም ተያይዞ አገልግሎት አሰጣጡ ከየት ጀምሮ የት ያበቃል በሚሰጠው አገልግሎት ላይስ ምን ያህል ረክቷል የሚለውን ነገር እያዩና እየመዘኑ መሄድ የሚያስችል ስርዓት መገንባት መቻል አለበት። ከዚህ ጋር ተያይዞ ምናልባትም አገልግሎት አሰጣጡን በደንብ አጠናክሮ መሄድ ያስፈልጋል። የሰራተኞችን ብቃት ጉዳይ በዛው ልክ እየተከታተሉ አስፈላጊውን ድጋፍ በማድረግ ብቁ የሆነ ሰራተኛን በማምረት ቦታው ላይ አስቀምጦ ስራዎችን በብቃት እንዲመራ የማድረግ ኃላፊነት ደግሞ ኮዲዮ የሚጠብቅ ስራ ነው። ይሄ ህዝብ እርካታ ቅቡልነት ያለው ሀገር መንግስትም ለመገንባት የመጨረሻው እጁ ያለው አመራር ነው። በአመራር ቁርጠኝነትና በአመራር የማስፈጸም ብቃት አመራር ራሱን ብቃቱንም ጭምር ቁርጠኝነቱን ብቻ ሳይሆን ብቃቱንም ማሳደግ መንግስት በክልሉ እስከዛሬ ሲያከናውኑ በቆየው ማንኛውም የልማት ስራዎች ህዝቡ ላደረገው ተሳትፎ አመስግነው በቀጣይ ለክልሉ ሁለንተናዊ እድገት የራሱን አስተዋጽኦ እንዲያደርግ ጠይቀዋል። ለህዝባችን የገባናቸው ቃል ኪዳን አለ። አመራሩ በተቻለ አቅም ያንን ስራ እየሰራ ነው የሚገኘውና ዋናው እኛ ህዝባችን ነው። ህዝባችን ከጎናችን መሆን አለበት። ህዝባችን ችግሩንም ለኛ በመንገር ክፍተቶቻችንንም ለኛ በመንገር ከኛ ጋር በመሆን አላማችንን እናሳካ ቀጣይም ደግሞ ይሄ ያለውን ድጋፉን አጠናክሮ መቀጠል አለበት ብለን እናስባለን። ተከለየ ተነሱ ነገሮች አሁን ዋናው ነው ህዝብና መንግስት እጅና ጓንቱ መስራት አለባቸው ነው ዋናው። ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው። ስለዚህ ፓርቲው ያስቀመጠው ምንድነው? በተለይም በማኒፌስቶ ላይ በምርጫው እለት የገባቸው ቃላቶች አሉ። እነዛ ቃላቶች መፈጸም እንዳለበትና ህዝቡ ደግሞ ክትትል ያደረገ ያልተሰሩትን ነገሮች በግልጽ አልተሰሩም ብሎ ጥያቄ ማንሳት የሚችል የሰሩትን ደግሞ ማመስገን እንዳለበት ህብረተሰቡ ከኛ ጎን አሁንም የጀመረውን ከኛ ጎን መቆሙን የተሻለ እውነት ከተባለ የኛ ስራ ብቻ ሳይሆን የህብረተሰቡ ውጤት ነውና የተሻለ ህብረተሰቡን ድጋፍ እንፈልጋለን። በበጀት አመቱ የህዝብ አመኔታ የተገኘበት ስራ እንደተሰራ ጠቅሰው የተጀመሩ ቀልጣፋ አገልግሎት አሰጣጥን ከፍ ማድረግም ይገባል ብለዋል። አመራሩ በቀጣይም የህብረተሰብ ተኮር ስራዎችን በመስራት ህዝብ የጣለባቸውን ኃላፊነትም ለመወጣት በትኩረት እንደሚሰሩ አክለው ገልጸዋል። በምስራቅ ሐረርጌ ዞን ሜታ ወረዳ በታላቅ ድምቀት የሚከበረው የቁልቢ ገብርኤል አመታዊ ንግሰ በዓል ያለምንም የትራፊክ አደጋ ተከብሮ እንዲያልፍ ከሚመለከታቸው አካላት ጋር በመሆን የቅድመ ዝግጅት ስራ መሰራቱን የሐረሪ ክልል ፖሊስ ኮሚሽን አስታወቀም። በዓሉን ተከትሎ ከፍተኛ የትራፊክ ፍሰት በክልሉና በአካባቢው ስለሚኖር አሽከርካሪዎች ጥንቃቄ የተሞላበት እንቅስቃሴ ማድረግ እንደሚገባቸው ተጠቁሟል። ገዛኛ አራጌ ተጨማሪ አለው። የቁልቢ ገብርኤል አመታዊ ክብረ በዓልን ተከትሎ ከተለያዩ የአገሪቱ ክፍል ብዙ ቁጥር ያላቸው የህብረተሰብ ክፍሎች ወደ ሐረርና አካባቢዋ ይተማሉ። ይህንንም ተከትሎ ከፍተኛ የትራፊክ መጨናነቅ ይከሰታል። የሐረሪ ክልል ፖሊስ ኮሚሽን ትራፊክ ዲቪዥን ኃላፊ ምክትል ኮማንደር ታጁ ዑመር እንደገለጹት ለበዓሉ ሊፈጠር የሚችለውን የትራፊክ መጨናነቅን በማሳለጥ በዓሉ ያለምንም የትራፊክ አደጋ በሰላም እንዲጠናቀቅ ከአጎራባች ክልሎች ጋር በመሆን ሰፊ የዝግጅት ስራ መሰራቱን ጠቁመዋል። ከዚህ ከቁልቢ በዓል ጋር ተገናኝቶ ጤናማ የትራፊክ ፍሰትና ያለምንም የትራፊክ አደጋ በሰላም በዓላቸውን አክብረው በሰላም እንዲመለሱ ሰፋ ያለ እቅድ አውጥተን ከአጎራባች ክልሎች ጋራም በጋራ በመሆን የጋራ እቅድ በማውጣት የተሳለጠ የትራፊክ ፍሰት እንዲኖር፣ ጤናማ የትራፊክ ፍሰት እንዲኖር በቂ ዝግጅት አድርገን እንገኛለን። በአሁኑ ወቅት በዓሉን ለመታደም የሚመጡ እንግዶች በከተማዋ በሚያደርጉት ቆይታ ባልተፈቀደና ትራፊክ ፍሰትን በሚያስተጓጉሉ ቦታዎች ተሽከርካሪዎችን ማቆም እንደሌለባቸው አስገንዝበዋል። ምክትል ኮማንደር ታጁ ዑመር አክለውም ወቅቱ የክረምት ወቅት በመሆኑ አሽከርካሪዎች በተለየ ጥንቃቄ በተገደበ ፍጥነት ማሽከርከርና ከሌላው ጊዜ በበለጠ ቴክኒካዊ ፍተሻዎችን ማድረግ እንደሚኖርባቸው ጠቁመዋል። ቁልቢ በዓል ጋር ተገናኝቶ ወቅቱም የክረምት ወቅት ስለሆነ አሽከርካሪዎች ከፍጥነት በላይ እንዳያሽከረክሩ፣ ፍጥነት በክረምት ወቅት አደጋን ያስከትላል። ምክንያቱም ጎማ ሊሾ ይሆናል፣ የዝናብ መጥረጊያ ሬዲ መሆኑን፣ የቴክኒክ ብልሽቶች እንዳይኖሩ በደንብ ባውዛዎች፣ የፊት መብራቶች
ማረጋጋት መስራታቸውና ጎማዎች ሊሾ ሆኖ መያዝ እንዳያቀታቸው ሁሉንም ቴክኒኮችን ማረጋጋት ይፈልጋል። በዚህ በክረምት ወቅት የቁልቢ ባለም በዚህ ወቅት በክረምት ወቅት በመሆኑ የትኛውም ከአካባቢ ላይ የሚመጡ ወደ ባሉ ቦታ የሚንቀሳቀሱ አሽከርካሪዎች ረጋ ብሎ እንዲያሽከረክሩ የዝናብ መጥረጊያቸውን ቼክ እንዲያደርጉና የተለያዩ እይታን የሚጋርዱ ስቲከሮችን ያለ መጠቀም ለአደጋ መንስኤ የሚሆኑ ነገራቶች እነዚህ ስለሆኑ ይሄንን ከአደጋ ራሳቸውን እንዲጠብቁና ሲያሽከረክሩም ራሳቸውን ከአደጋ ጠብቆ እንዲያሽከረክሩ በከተማው የሚገኙ የባለ 3 እግር ተሽከርካሪዎች አሽከርካሪዎች በመሐበር በመደራጀት ከፍተኛ የወንጀል መከላከል ስራዎችን እየሰሩ በመሆኑ እንግዶች በሰላም ወደ መጡበት እስኪመለሱ ያለምንም ችግር እንዲቆዩ ሰፊ ስራ መሰራቱን ጠቁመዋል። የተሳፋሪን እቃ የወደቀ እያስረከቡ ነው ያሉት። ስፔሻሊ ደግሞ የምሽት ባጃጅ አሽከርካሪዎች በቅርብ ጊዜ ወዲህ ከተደራጁ በኋላ በርካታ ስራዎችን እየሰሩ ነው የሚገኙት። የወንጀል መከላከል ስራውንም እየሰሩ ስለሆነ የተሳፋሪን ንብረት ከወደቀም ተሳፋሪ ላይ ሊደርስ የሚችል ስርቆትም ካለ አሁን ወቅት በጣም እየተከላከሉ ነው ያሉት። ከኛ ጋርም ያላቸው በየዕለቱ ስምሪት ከኛ ጋር ስለሚወጡ ኦሬንት እየተደረጉ ነው የሚወጡት በመሽት የሚወጡትም። የቀን ባጃጆች በተመለከተ ደግሞ በየጊዜው የተለያዩ መጋረጃዎችን ትላልቅ ስፒከሮችን መኪና ውስጥ በማድረግ አላስፈላጊ ነገር ውስጥ ስለገቡ ያንን 3 ኦፕሬሽን ስራዎችን ሰርተን ገላጣና ግልጽ ሆኖ በሚታይበት ሁኔታ ላይ አሽከርካሪ እንዲያሽከረክር የማድረግ ስራ በሰፊው እየሰራ ነው የምንገኘው። በአሁኑ ወቅት ያለምንም ስጋት ወደ ሀረር ለበዓሉ የሚመጡት እንግዶችን ለማስተናገድ ዝግጅታችንን አጠናቀን እየጠበቅን ነው። ትራፊክ አደጋን መከላከል የሚቻለው በአሽከርካሪዎች ጥንቃቄ ብቻ ሳይሆን እግረኞች ሲጓዙ የመንገድ ህግጋትን በማክበር በመሆኑ በዚህ መሰረት ህብረተሰቡ ራሱን ከትራፊክ አደጋ መጠበቅ እንዳለበትም አሳስበዋል። በ2016 በጀት ዓመት በከተማና በገጠር የመንገድ ግንባታና ጥገና ስራ ውጤታማ ስራ መከናወኑን የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ አስታወቀ። በክልሉ የገጠር ወረዳዎችን ከከተማ በማገናኘት የህብረተሰቡን ማህበራዊና ኢኮኖሚያዊ ተጠቃሚነትን ማጎልበት መቻሉም ተገልጿል። አብስራ ሰግድ ተጨማሪ አላት። በ2016 በጀት ዓመት በከተማና በገጠር የመንገድ ግንባታና ጥገና ስራ የድሪ ጠያራ ወረዳና የኤረር መንገድ ግንባታ ተጠናቀው አገልግሎት መስጠት መጀመራቸውን የሐረሪ ክልል ትራንስፖርት መንገድ ልማት ቢሮ ምክትል ኃላፊ አቶ ፈቲ ረመዳን ገልጸዋል። የሸነቢቲባ የመንገድ ግንባታ በቅርቡ በማጠናቀቅ ለአገልግሎት ክፍት እንደሚሆንም ተናግረዋል። በክልሉ መንግስት በጀት ተመድቦላቸው የሚሰሩ የከተማና የገጠር መንገድ ፕሮጀክቶችም አሉን። በዘንድሮ ዓመት 3 የገጠር ፕሮጀክቶችን ወደ ስራ አስገብተን ሁለቱን ከጊዜያቸው በፊት አጠናቀን ያስመረቅንበትና ወደ አገልግሎት ያስገባንበት ሂደት ነው ያለው። አሁን አንድ ሸለቢ ጢባ የሚባል አንድ መንገድ ፕሮጀክት አለን። እሱን ኦልሬዲ በቅርቡ እናጠናቀቃለን ብለን እየሰራን ነው ያለነው። እነዚህ 3ቱም በ2016 በጀት ዓመት በካፒታል ፕሮጀክት የሰራናቸው መንገድ ያልነበረባቸው አዲስ ወደ ክልላችን የመንገድ ኔትወርክ አዲስ የገቡ ሳይቶች ናቸው። እነዚህን ሁለቱን ቀደም እንዳልኩት በድሪ ጠያራ ወረዳና በኤረር ወረዳ ያሉንን ሁለቱን መንገዶቻችንን ጨርሰናል። አሁን በሶፊ ወረዳ የሚገኘውን በቅርቡ አጠናቀን ወደ መስመር ውስጥ እናስገባለን። አቶ ፈቲ አክለውም በክልሉ በወረዳ በጀት ተይዞላቸው እየተሰሩ ያሉ የመንገድ ፕሮጀክቶች መኖራቸውን በማንሳት ቢሮ ድጋፎች በማድረግ ላይ እንደሚገኝም ተናግረዋል። በከተማ የመንገድ ፕሮጀክት ግንባታ ተጠናቀው አገልግሎት መስጠት ከጀመሩት ባሻገር የወሰን ማስከበር ስራዎችን በማጠናቀቅ ከሚመለከታቸው ባለድርሻ አካላት ጋር በመሆን ወደ ተግባር በመግባት እየተሰራ መሆኑንም ተናግረዋል። በከተማ ያሉ ስራዎች እንደዛው በሁለት በሶስት መልኩ ይከፈላሉ። አንደኛ በከተማ በካፒታል በጀት የሚሰሩ ናቸው። እነዚህም በሶስት ሴግመንት የተከፈሉ የአስፋልት ፕሮጀክት 5.69 ኪሎ ሜትር የአስፋልት ፕሮጀክት አለን። አንደኛው ከአማሬሳ ጀምሮ በአማሬሳ በሁለቱ ድልድዮች መካከል ያለውን የከተማ መግቢያ ቦታ ለከተማው በሚመጥን መልኩ የደረጃ የማሻሻል የ340 ሜትር ስራ አለን። ሁለተኛ ከአጂፕ ጀምሮ እስከ ሰላም አደባባይ ስራዎች የተሰሩ ያሉበት ሂደት ነው ያለው። ሶስተኛው ደግሞ ከኢነርጂ ማዕከል ከዲያስፖራ ኢነርጂ ማዕከል እስከ በኢኮ ፓርክ አድርጎ እስከ ጀጎል ድረስ የሚመጣ
የ2.2 ኪሎ ሜትር ስራ አለን። በድምሩ የ5.69 ኪሎ ሜትር የመንገድ ፕሮጀክት ነው ያለን። ይሄ ፕሮጀክት ላይ ያው በምንፈልገው ፍጥነት አልሄድንም። የወሰን ማስከበር ስራዎችን እያጠናቀቅን ከባለተሻገሩ ጋር ተቀናጅተን ወደ ውል ገብተናል። ነገር ግን በምንፈልገው ልክ መሄድ አልተቻለም። እሱንም በበላይ አመራርም በቢሮ ደረጃም እያንዳንዱ ችግሮቹ ተፈቶ አሁን ማስተካከያም ተደርጎበት የውል ማስተካከያ ሳይሆን የፕሮጀክት አስተዳደር ማስተካከያ ተደርጎበት ለኮንትራክተሮቹም አቅጣጫና ፍጥነታቸው እንዲያስተካክሉ አቅጣጫ እነሱ ላይም ወርዶ አሁን በተሻለ መልኩ ከስራዎች እየተሰሩ ያሉበት ሂደት ነው ያለው። በተለያዩ ተቋማትና በህብረተሰቡ ድጋፍ በ2016 በጀት ዓመት የጀጎል ውስጥ ለውስጥ መንገዶች የማደስ በአባዱር ወረዳ መኪና ጊርጊርና ዘጋሁጋ አካባቢዎች ላይም ውጤታማ የሆኑ ስራዎች መከናወናቸውንም ምክትል ቢሮ ኃላፊው ገልጸዋል። የሐረሪ ክልል መንግስት በጎፋ ዞን በተከሰተ የመሬት መንሸራተት ምክንያት በዜጎች ላይ በደረሰው ጉዳት የተሰማውን ጥልቅ ሐዘን ገልጿል። የሐረሪ ክልል መንግስት በደቡብ ኢትዮጵያ ክልል በጎፋ ዞን በተከሰተው የመሬት መንሸራተት ምክንያት በዜጎች ላይ በደረሰው ጉዳት የተሰማውን ጥልቅ ሐዘን ገልጿል። በዜጎች ላይ የደረሰው ጉዳት የሁላችንም ጉዳት በመሆኑ የክልሉ መንግስትና ህዝብ የሚያስፈልገውን ሁሉ ለተጎጂዎች ጎን የሚቆም መሆኑን በመግለጫው አሳውቋል። በጉዳቱ ምክንያት ህይወታቸውን ላጡ ሟች ቤተሰቦችና ወዳጆችና ዘመዶችም መጽናናትን ተመኝቷል። የአድዋ መታሰቢያ ሙዚየምን መጎብኘታቸው የሀገራቸውን ታሪክ በአዲስ ለመመልከት እድል የፈጠረላቸው መሆኑን የሐረሪ ተወላጅ ዲያስፖራዎች ገለጹ። በ26ኛው ዓለም አቀፍ የሐረር ቀንን ምክንያት በማድረግ ወደ ትውልድ ሀገራቸው የተመለሱ የሐረሪ ዲያስፖራ አባላት በኢትዮጵያ ዲያስፖራ አገልግሎትና በአዲስ አበባ ከተማ አስተዳደር አስተባባሪነት የአድዋ መታሰቢያ ሙዚየምን መጎብኘታቸው ተገልጿል። ፍቃዱ በላይ ተጨማሪ አለው። በ26ኛው ዓለም አቀፍ የሐረር ቀን ለመሳተፍ ወደ ትውልድ ሀገራቸው የተመለሱ የሐረሪ ዲያስፖራ አባላት በኢትዮጵያ ዲያስፖራ አገልግሎትና በአዲስ አበባ ከተማ አስተዳደር አስተባባሪነት የአድዋ መታሰቢያ ሙዚየምን ጎብኝተዋል። በጉብኝት ወቅት የዲያስፖራ አባላቱ የአድዋ መታሰቢያ ሙዚየምን መጎብኘታቸው የሀገራቸውን ታሪክ በአዲስ ለመመልከት እድል የፈጠረላቸው መሆኑ ገልጸዋል። የዲያስፖራ አባላቱ በከተማው ተግባራዊ የተደረገውን የኮሪደር ልማትም የተመለከቱ ሲሆን በሀገሪቱ እየተከናወነ የሚገኙ የልማት ስራዎች አበረታች መሆናቸውን ገልጸዋል። በተለይ በሀገር አቀፍ ደረጃ እየተከናወነ የሚገኘው የኮሪደር ልማት የሀገሪቱን ገጽታ የቀየረና ውበትን ያላበሰ መሆኑን ጠቁመዋል። በሀገሪቱ የተከናወኑ የልማት ስራዎች በሌሎች ሀገር ተመልክተው በሀገራችን ቢኖር ብለው ሲመኙት የነበረ መሆኑን ጠቁመዋል። በአገሪቱ ያለውን የሰላም ሁኔታ ጨምሮ ተግባራዊ የተደረጉ የሚገኙ የልማት ስራዎችንም በማስተዋወቅ በኩላቸውን ኃላፊነት እንደሚወጡ የዲያስፖራ አባላቱ ገልጸዋል። ተመልካዮቻችን፣ ከሐረሪ ቲቪ ለሰዓቱ ያዝናቸው ዜናዎቻችን እነዚህን ይመስላሉ። ከቀሪ መሰናዶች ጋር መልካም ጊዜ። ጤና ይስጥልን።